አርባ ምንጭ ጨንቻ አካባቢ ተወልዶ ያደገው አቶ አለማየሁ ደፋሩ ኑሮውን በቡራዩ ከተማ ከመሰረተ ጥቂት ዓመታት ተቆጥሯል። ቡራዩ መኖር ከጀመረበት ጊዜ ጀምሮ በኢሬቻ ክብረ በዓል እንደሚሳተፍ የሚናገረው የጋሞ ብሔር ተወላጁ አቶ አለማየሁ ከመስከረም 22 ጀምሮ በተለያዩ አካባቢዎች በሚከበሩ የኢሬቻ በዓላት ላይ ለመታደም ዝግጁ መሆኑን ይገልጻል። ከዚህም በፊት አብረን እያከበርን ያለ ነው። የተወሰነ በዚች እነዚህ ሰይጣኖች ጁንታዎች ባመጡት የተለያየ አንድ ዓመት ብንለያይ እንጂ ኢሬቻውን አብረን ነው በጣም ድምቀት አብረን ተከታትለን አብረን እናከብራለን። አሁንም ደግሞ አብረን ለማክበር ዝግጁ ነን። ኢሬቻ በዓል ላይም ለመገኘት ዝግጁ ነኝ። ኢሬቻ የሰላም የአንድነትና የምስጋና ክብረ በዓል ነው የሚለው አቶ አለማየሁ በዓሉ ባህላዊ እሴቱን ጠብቆ እንዲከበር ሁሉም ያለ ልዩነት በጋራ ሊያከብረው እንደሚገባም ይናገራል። ኢሬቻ በዓል ሰው አብሮ ተፋቅሮ እንዲኖር በዚህ በኦሮሚያ አካባቢ ሰላም ዝናብ እንዲመጣ ሰናብ ፀሐይ እንዲመጣ ወጣቱ ሁሉ ተባብሮ አብሮ አባቶቻችን እናቶቻችን ለማክበር የሚያዘጋጁትን ነው። ህዝቡ ደግሞ ወጣቱ የአባቶቻችን የእናቶቻችን ታሪክ ማወቅ አለበት። ጋሞን፣ ኦሮሞ፣ አማራ ብለን ተነስተን በፍቅራችን አንድናችን ባህላችን ምን በለው ምን ጠጣውን በሁሉም ነገር አንድ ከሆነን ጠላት ራሱ ሳይመጣ ይዘው ይወርቃል። እንደ አቶ አለማየሁ ሁሉ የቡራዩ ከተማ ነዋሪ የሆነው አቶ ባይሳ ውርጋ በተለይ በአዲስ አበባ የሚከበረው ኢሬቻ ከሁሉም ብሔር ብሔረሰቦች የተውጣጡ ሚሊዮኖች የሚሳተፉበት በዓል በመሆኑ ሰላማዊነቱ ተጠብቆ እንዲጠናቀቅ ሁሉም የበኩሉን ድርሻ ሊወጣ ይገባል ብሏል። ስፔሻሊ የፍንፍኔ ኢሬቻ በዓል ሁላችንም ያካተተ አማራውንም፣ ኦሮሞውንም፣ ጉራጌውንም፣ ትግሬውንም ኢትዮጵያ ብሔር ብሔረሰብን ያቀፈ ባህል ነው። ከዚህ አንጻር አንድነታችን ሳይበረበሩ ሳይሸረሸር ሊሸረሽሩና ሊበረበሩ የሚያስቡትን ኃይሎች በመመከት ባህላችን በጥሩ ሁኔታ እንዲከበር ለማድረግ ዝግጁ እያደረግን ነው ማለት ነው። የቡራዩ ከተማ አስተዳደር የአስተዳደርና ጸጥታ ዘርፍ ኃላፊ አቶ ደሳለኝ ስዩም በአዲስ አበባ በሚከበረው የኢሬቻ በዓል ላይ ለመሳተፍ ከሚመጡ ሰዎች ጋር ተቀላቅለው ሰላምን ለማወክ የሚንቀሳቀሱ ሰዎችን ዓላማ ለማክሸፍ እንደ ቡራዩ ከተማ አስተዳደር በትኩረት ተሰርቷል ብለዋል። በዋናነት እንግዶች ወደ ከተማችን መጥተው ከዛን ወደ አዲስ አበባ የሚገቡት ከዛም ወደ ቢሾፍቱን የሚሻገሩት ሲመለሱም በዚሁ ነው የሚመለሱት። ስለዚህ ይህ በዓሉ ላይ ያከብር የሚመጣው ህብረተሰባችን ካለምንም የጸጥታ ስጋት በሰላም ወጥቶ እንዲገባ ለማድረግ ሌላው ህብረተሰብ የጸጥታ ስጋት ሳይኖረው በሰላማዊ መልኩ እንዲንቀሳቀስ ለማድረግ ሰፊ ስራ እየተሰራ ነው ያለው። በአዲስ አበባ ከተማ የሚከበረው የሆራ ፊንፊኔ ኢሬቻ በዓል ሰላማዊ ሆኖ እንዲጠናቀቅም ከአዲስ አበባ ከተማ አስተዳደር ጋር በጥምረት እየተሰራ እንደሆነም አቶ ደሳለኝ አንስተዋል። በዓሉ የሚከበረው በአዲስ አበባም በቢሾፍቱም በቡራዩም ነው እና ህብረተሰቡ በዚህ በሶስቱም ከተሞች ውስጥ የሚያልፍ ስለሆነ ከአዲስ አበባ ከተማ አስተዳደር ጋር በተለይ እንደኛ ከኮልፌ ቀራኒዮ እና ከዙሪያ ካሉ ከልዩ ዞን ከተሞችና ወረዳዎች ጋር በጥምረት ነው እየሰራን ያለ ነው። ለዚህም የጥበቃ ቦታዎች የመለየት የፍተሻ ስራዎችን የመስራት ለጸጥታ ስጋት ናቸው የሚባሉ ነገሮችን ለይቶ በዛ ላይ የመስራት ስራዎች በሰፊው እየተሰሩ ነው ያሉት። የኢሬቻ በዓል ከመስከረም 22 ጀምሮ በአዲስ አበባ በቢሾፍቱና በቡራዩ ከተሞች ይከበራል።